ሰላም የiScoreTech ቤተሰቦች እንዴት ናችሁ? ለቻናሉ አዲስ ለሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ። እኔ ሄኖክ ባላለው ዛሬ ስለ Peachtree Accounting አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ስለዚህ Peachtree Accounting ምንድነው? Peachtree Accountingንስ ለምን እንጠቀምበታለን? ይህንን ሶፍትዌር ለመጠቀምስ ምን ነገሮችን ማወቅና ማሟላት አለብን የሚሉትን ነገሮች ላብራራላችሁ ነው የመጣሁት። እንደዚህ አይነት አጠር ያሉ ትምህርታዊ ቪዲዮዎችን ኤንጆይ የምታደርጉ ከሆነ አሁንም ሰብስክራይብ በማድረግ የቤተሰባችን አባል መሆን ትችላላችሁ። ወደ ቪዲዮ እንቀጥል። እሺ፣ ስለ Peachtree Accounting ከማውራታችን በፊት አካውንቲንግ በራሱ ምን እንደሆነ እንነጋገር። አካውንቲንግ በቀላል ቋንቋ ሲተረጎም ማንኛውም ሂሳብ ነክ መረጃ ወይም ፋይናንሻል ዳታ የመመዝገብ፣ የማስላት፣ የማቀናጀትና ሪፖርት የማድረግ ሂደት ነው። ይህ ሂደት ታዲያ ልክ እንደ ማንኛውም ስራ የራሱ የሆነ ስርዓት ወይም አካሄድ አለው። ይህ በተለምዶ አካውንቲንግ ሲስተም ይባላል። አካውንቲንግ ሲስተም ማኑዋልም ኮምፒውተራይዝድም ሊሆን ይችላል። በድሮ ጊዜ ኮምፒውተሮች ከመፈጠራቸው በፊት ሰዎች ሁሉንም ሂሳብ ነክ መረጃዎች ወረቀት ላይ በመመዝገብ ይጠቀሙ ነበር። ይህ እንደምትገምቱት እጅግ አድካሚ፣ ጊዜን የሚወስድ፣ ከፍተኛ ጥንቃቄን የሚጠይቅና በአጠቃላይ ለአሰራር ምቹ አልነበረም። ለቴክኖሎጂ ምስጋና ይግባውና አንድ ጊዜ ኮምፒውተሮች ከተፈጠሩ በኋላ ግን የሂሳብ ስራን ጨምሮ ሌሎች በእጅ የምንሰራቸው ስራዎች በጠቅላላ ኮምፒውተራይዝድ ሊሆኑልን ችለዋል። ታዲያ ለሂሳብ ስራ ፐርፐስ ተብሎ ዴቨሎፕ ከተደረጉ ሶፍትዌሮች መካከል አንዱ Peachtree Accounting ነው። Peachtree Accounting እጅግ ታዋቂና ከአነስተኛ እስከ መካከለኛ መጠን ያላቸው ድርጅቶች የሚጠቀሙበት የአካውንቲንግ ሶፍትዌር ነው። ይህ ሶፍትዌር ታዲያ በአገራችንም እጅግ ከፍተኛ ቁጥር ያላቸው ድርጅቶች በአሁኑ ሰዓት በሰፊው እየተጠቀሙበት ይገኛሉ። ኦኬ፣ በመቀጠል ደግሞ Peachtree Accounting ሶፍትዌርን ለምን እንደምንጠቀምበት አጠር አድርገን እንነጋገር። Peachtree Accounting ከሚሰጣቸው ልዩ ጥቅሞች መካከል የመጀመሪያው ገንዘብን ወይም ካሽን በመጠቀም የምናከናውናቸውን ግብይቶች በቀላሉ እንድንመዘግብ ያስችለናል። ይህ ማለት ምን ማለት ነው? እንደ ድርጅት የዕቃ ወይም የአገልግሎት ግዢና ሽያጭ በሚኖርበት ጊዜ ገቢና ወጪ የተደረገውን ገንዘብ በአግባቡ መዝግበን እንድንይዝ ያስችለናል ማለት ነው። ከዚህ ጋር በተያያዘ የካሽ ግብይትን ብቻ ሳይሆን Peachtree Accounting የክሬዲት ወይም በተለምዶ የዱቤ ግብይትንም በቀላሉ መዝግበን እንድንይዝ ያስችለናል። በዚህ ረገድ Peachtree Accounting የዱቤ ደብተራችንን ተክቶልናል ማለት ትችላላችሁ። በሶስተኛ ደረጃ ደግሞ የግዢ ወይም የሽያጭ ትዕዛዞችን ወይም በተለምዶ ሴልስ ኤንድ ፐርቼዝ ኦርደር የሚባሉት በሚኖሩበት ጊዜ እናስተናግድበታለን ማለት ነው። ይህን ለማብራራት ያህል ደንበኞቻችን መግዛት የሚፈልጉትን የዕቃ አይነትና መጠን ቀድመው በማሳወቅ ሲያዙን፣ እኛም ደግሞ ዕቃ ከምንረከብበት ድርጅት የምንፈልገውን ዕቃ አስቀድመን ስናዝ ማለት ነው። ይህ ግብይቱን በምንፈጽምበት ጊዜ ቀድመን በማዘዛችን ምክንያት ትራንዛክሽኑን እጅግ የቀለለ ያደርግልናል ማለት ነው። በአራተኛ ደረጃ ደግሞ Peachtree Accounting ወደ ድርጅታችን የባንክ አካውንት ገቢ የሚደረግን ገንዘብና እኛም ለውጪ ብለን የምንጽፋቸውን ቼኮች በአግባቡ እየመዘገብን የድርጅታችን የባንክ አካውንት ባላንስ በአግባቡ እንድንቆጣጠርበት ያስችለናል። ከዚህ በተጨማሪ ከባንክ በየጊዜው የምንቀበላቸው ስቴትመንቶችና እኛ በድርጅታችን ሌጀር ላይ መዝግበን የያዝነው የባንክ አካውንት ባላንሳችን መካከል አልፎ ልዩነቶች በሚፈጠሩበት ጊዜ የባንክ ሪኮንሲሊዬሽን ወይም የማስታረቅ ስራ ልንሰራበት እንችላለን ማለት ነው። እሺ፣ ቪዲዮውን እስካሁን እየተከታተላችሁ ከሆነ ዩቲዩብ ልክ እንደናንተ ለሌሎች ሰዎችም ሪከመንድ እንዲያደርግ ላይክ እና ሰብስክራይብ በማድረግ ያላችሁን ድጋፍ ብታሳዩኝ ደስ ይለኛል። በአምስተኛ ደረጃ ደግሞ በአካውንቲንግ የስራ ዘርፍ ላይ ከምንሰራቸው እጅግ ወሳኝ ስራዎች መካከል ፋይናንሻል ስቴትመንቶችን ማዘጋጀት ነው። ስለዚህ ፋይናንሻል ስቴትመንቶች ልክ እንደ ባላንስ ሺት፣ ኢንካም ስቴትመንት፣ ካሽ ፍሎ ስቴትመንት የመሰሉትን በቀላሉ Peachtree በመጠቀም ማዘጋጀት እንችላለን ማለት ነው። በመጨረሻ ደግሞ አንድ ድርጅት እንግዲህ ይነስም ይብዛም በልዩ የስራ ዘርፍ የተቀጠሩ ሰራተኞች ይኖሩታል። እነዚህ ሰራተኞች ደግሞ በየወሩ የሚከፈላቸው ደሞዝ አለ። ከዚህ ደሞዝ ላይ ልክ እንደ የጡረታ፣ ኮስት ሼሪንግ እና ልዩ ተቀናሾችን አስበን ልክ እንደ ኦቨርታይም፣ ትራንስፖርቴሽን አላዋንስ እና ተጨማሪ ቦነሶችንም ደግሞ በማስላት ለሰራተኞቻችን የምንከፍለውን ደሞዝ በአግባቡ ካልኩሌት አድርገን እንድንከፍል ያስችለናል ማለት ነው። እንግዲህ የPeachtree Accounting ጥቅም ከብዙ በጥቂቱ ይሄንን ይመስላል። በነገራችን ላይ Peachtree Accountingን ጨምሮ ቤዚክ ኮምፒውተር ስኪልስ፣ ግራፊክ ዲዛይን፣ ፕሮግራሚንግ እና ልዩ የኢንጂነሪንግ ሶፍትዌሮችን ስልጠና በiScoreTech ስር እየሰጠን እንገኛለን። ከስር በተቀመጡት ስልኮች ላይ በመደወል ወይም ጀሞ ሚካኤል ሚናሞል ህንፃ ላይ ወደሚገኘው ቢሮአችን አንድ አፍታ ጎራ በማለት ተጨማሪ መረጃ ልታገኙ ትችላላችሁ። እሺ፣ እንግዲህ ለዛሬ አዘጋጀሁላችሁ ቪዲዮ ይሄንን ይመስል ነበረ።
ሆፕፉሊ ዘና ያላችሁ ጥሩ ዕውቀት እንዳገኛችሁበት ተስፋ አደርጋለሁ። ኔክስት ታይም እንድሰራላችሁ የምትፈልጉት ቪዲዮ ካለ እንዲሁም እስካሁን የሰራቸው ቪዲዮዎች ላይ ያላችሁን አስተያየት ኮሜንት ሴክሽን ላይ ጻፉልኝ። በሚቀጥለው ቪዲዮ እስካገኛችሁ ድረስ አዲዮስ።